እኔ የምለው ቤተሰቦቼ፣ ፍቅር በገንዘብ ይገዛል ወይስ አይገዛም? ዳኒ ፍቅርን በገንዘብ የሚገዛ መስሎት ዛሬ ለሩታ ቤት አስረክቧል። እናንተ ምን ትላላችሁ? የእውነት ፍቅር በብር ይገዛል አይገዛም? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ፣ እንዴት ናችሁልኝ? ሰላም ናችሁ? በያላችሁበት የዓለም ዳርቻ እንደ የሰዓት አቆጣጠራችሁ ሰላማችሁ ይብዛ እያልኩኝ እንኳን ደህና መጣችሁ በድጋሚ። ዳኒ ዛሬ ለሩታ ቤት ገዝቶ አስረክቧል። እሷ ልትቀበለው አልቻለችም። ጭራሽ ስታየው በጣም ነው የተናደደችው። ያው እንግዲህ በቤቱ ባለቤት በኩል ነበረ፣ ቤት በሚሸጠው በኩል ነበር ተጠርተ የመጣችው። ዳኒ መኖሩን አታውቅም። ያው ዳኒ መኖሩን ብታውቅ ስለማትመጣ ግን እኔ አንድ ነገር ያልገባኝ ነገር እነዚህ ልጆች እያስተላለፉ ያሉት ነገር በጣም ግራ የሚያጋባ ነው። ሰው ፍቅርን በገንዘብ ገዝቶ አያውቅም። ምናልባት አዎ አሉ፣ ብዙ ልጆች አሉ በገንዘብ የሚገዙ፣ ግን የእውነተኛ አፍቃሪና ወይም እውነተኛ ፍቅርን የሚፈልግ ሰው መቼውንም በገንዘብ ተገዝቶ አያውቅም። እንኳን አይደለም ሩታና አሁን ጥሩ ደረጃ ላይ ላለችው ወይም ምንም ነገር ላልከፋት ምንም ነገር ላላጣችው አብረሽን የምትወደው የምታፈቅረው እያላት ገንዘብም ሳታጣ ግዴታ ገንዘብ ማለት ቤት ገዝቼ ስለሰጠኋት ትመለስልኛለች ወይም ፍቅሬን ትቀበለኛለች ብሎ ነበረ ያሰበው ዳኒ። እና መቼውንም ቢሆን የማታፈቅሩትን ሰው እና የማትወዱትን ሰው በገንዘብ ልትገዙለት አትችሉም። ምናልባት በጣም ችግር ውስጥ ከወደቅን ሳንወድ በግዳችን ለገንዘብ ብለን የምንገባበት ነገር ሊኖር ይችላል። ይሄ ለእያንዳንዳችን እንደየችግሩ ሁኔታ ካልሆነ በስተቀር እንጂ ማንኛውም ሰው የሚወደውን ሰው ትቶ የሚያፈቅረውን ሰው ትቶ ለገንዘብ ብሎ የሚሄድ ሰው ያለ አለ ብዬ አላምንም። ምናልባት ገንዘብ ወዳዶች ሊሄዱ ይችላሉ እንጂ እውነተኛ አፍቃሪና የእውነት ፍቅርን የሚፈልግ ግን ገንዘብ ብሎ ፍቅሩን ትቶ የሚሄድ የለም። እና ዳኒ ዛሬ ይሳካልኛል ብሎ ነበረ፣ በፍጹም ሊሳካለት አልቻለም። ያው እንደተለመደው ወይ አርፎ አይቀመጥ ወይ አያልፍለት ወይ አያልፍበት። አይ ዳኒ እንደው ጽግዬ ግን አሳዘነችኝ። ሆነን ለመናገር ለእሷ አንድም ነገር እንደዚህ እንኳን ለሩታ የሚያደርገውን ሩብ ያክል እንኳን ደፋ ቀና ብሎ ለጽጌ አድርጎላት አያውቅም። በጣም በሚገርም ሁኔታ እንደውም ጽጌን እያናደዳት እያቃጠላት ነው ያለው። በዛም በዚህም ከዚህ በፊት ከእንትና ከፊዮና ጋር ራሱ ከእሷ ጋር ሆኖ እያናደዳት ነበረ። እና በጣም ነው የሚገርመው። ለጽጌ ከስር ከስረት ለምትለው እዚህ ላይ ደረሰች፣ ምንም ነገር ሳታደርግላት። ለሩታ ትናንትን ያላወቅካት አስቀድሜ ነው ማፈቅራት፣ ቆይቻለሁ ካፈቅርኳት፣ በጣም የምወዳት የማፈቅራት ልጅ አለች። ለእሷ ስጦታ ለመስጠት ወይም ሰርፕራይዝ ለማድረግ ነው እና ፍቅሬን ትቀበለኛለች ብዬ አስባለሁ። ይህም ቤቱን ስሰጣት ትቀበለኛለሽ ብላ መች እሷ ገንዘብ ፈለገችና ገና ስታይ ነው እኮ አይኗ ደም የሚለብሰው። ስለዚህ ያው እንደተለመደው ዛሬም በጠኒስ በጥፊ ልትለው ነው ብዬ ነበረ። ያው ቤቱን የሚያሻሽጠው ሰው ስላለ ያው እሱን አክብራ ቀጥ ብላ ወጥታለች እንጂ እርግጠኛ ነኝ እንደተለመደው አንድ ጊዜ በጥፊ ጨንቧት አድርጎ ነበር። እና ዳንዬ ሊሳካለት አልቻለም። በጣም ነው ያሳዘነኝ። ትናንትና አብርሽና ሩታም በሰሩት ፊዮናም እንደገና ደግሞ ማነው አንዋርም እነሱ አሁን አንድ ላይ ሆነዋል። እንግዲህ ፊዮናም ከግሬስ ፋሚሊ ተቀላቅላለች። ዳኒና ጽጌ ምን እንደሚሆኑ አላውቅም። ግን በነገራችን ላይ እኔ እንትና ይቼ ፊዮናን አላምናትም ቤተሰብ ማለት ነው። ምክንያቱም ጓደኝነቷ የጽጌና የዳኒ ነው እንጂ የነ አብርሽ አይደለም። አሁን ገና አዲስ የተቀላቀለች ናት እና ፊዮና ከነ አብርሽ ጋር አብራ ለመስራት አስባለች። ግን ምናልባት ተልኮ እንዳይኖራት እኔ እፈራላቸዋለሁ ለነ አብርሽ እነሱን ለመነጣጠል ወይም ከአብርሽ ጋር ጠጋ ጠጋ ለማለት እንዳይሆን እኔ ፈራሁለት። ምክንያቱም ፊዮና ከሩታ ትበልጣለች፣ ቆንጅዬ ናታ። እና ለማንኛውም አብርሽ ትንሽ ወደ ፊዮና ዘንበል አድርጎ ጉድ እንዳይሰራት ብቻ እኔ ፈርቼላቸዋለሁኝ። እሷም በአንዴ ነው የካደቻቸው። በነገራችን ላይ ጓደኝነቷ ለነሱ ነበረ፣ ለዳኒና ለጽጌ ነበር ጓደኝነቱ። ግን በአንድ ጊዜ ክዳ እንግዲህ ከእናንተ ጋር ነው መሆን የሚፈልገው፣ እናንተ ናችሁ ጓደኞቼ፣ ካሁን በኋላ እኔ ዳኒና ጽጌ የሚባሉ ጓደኞች የሉኝም በፍጹም። እና ደግሞ ያው እኛንን ስራውን ስሰራ የነበረው አንዋር ከስር እሱ ነው ወሬ ሲያቀብል የነበረው ከእሱ ጋር አንድ ላይ ሆነን ነው ምናምን ተባብሎ ብቻ ያው ፎቶውን ያስጠፉት እነሱ
እያለቀሱ እንደሆኑ ተናግረዋል በትናንትናው ቪዲዮ ላይ። እና አንዋርም ብዙ ነገር እያሉት ነበረ። በነገራችን ላይ ያው ስሙን እስከ መቀየር ድረስ ሮያል ፋሚሊ ብሎ እስከ መቀየር ድረስ ነበረ የደረሰው አንዋር። ግን ያም ሆነ ይህ ለአብረሽ እና ለሩታ ነው ቁሞ ሲሰራ የነበረው። ቪዲዮውንም እንድታጠፋ ወይም ፎቶውን እንድታጠፋ ያስደረገውም እሱ ነው። አብሮ ተመካክረው ያው እሱ እንደተናገረው ከሆነ እና አብረሽና አንዋርም ታርቀዋል። ስለዚህ እንግዲህ ፊዮናም ወደ እነሱ ገብታለች። ጽጌና ዳኒ ናቸው የቀሩት። እንግዲህ እነሱን ብቻቸውን ይቀራሉ ብዬ ያስባሉ። ምክንያቱም ጓደኞቻቸውን እያስረከቡ ነው ወደዚህ፣ ወይም እንደ አንደኛቸውን ይቀላቀላሉ ብዬ ያስባለሁ። ግን ፊዮና በአንድ ጊዜ ተገልብጣ ወደ እነዚህ መምጣቷ እኔ በጣም የሚገርም ነገር ነው። የዘንድሮ ጓደኝነት በቃ እንደዚህ ሆኗል። ምክንያቱም እኛ የምናውቀው ከእነሱ ጋር ነው፣ ብዙ ጊዜ የቆዩ ናቸው። እንደውም ምንድን ነው ያለችው? አብረሽ እኔ ካጠገብሽ አለሁልሽ፣ አይዞሽ፣ ምንም ማንም አይነካሽም እኔ እስካለሁ ድረስ ምናምን ስላለኝ ነው ላይቭ ራሱ የገባሁት ብላለች፣ ቲክታክ ላይ ማለት ነው። ያው ያስፈራሯት እና ዛቻ እየደረሰባት እንደሆነ ነው እንግዲህ የተናገረችው። ያም ሆነ ይህ ዳኒም አልተሳካለትም ዛሬም በጥፊም ልትለው ነበረ። ያው ሰው ያኛውን ሰውዬ ስላከበረች እና ትንሽ ለሱ ክብር ስለሰጠችን እንጂ ዳኒን ስታየውማ ደሟ ነበረ እየፈላው። እንኳን አይደለምና ልፈርም፣ እንኳን አይደለምና መታወቂያ አውጥታ ልስጥ ለራሷ ብቡ ነው ያለችው። ጉድ! አይ ሩታ ሩታማ ትሰራዋለች። እናቴ ጎበዝ ናት የሆነን ለመናገር ግን እና እንግዲህ ያው ሁሉም ሮታ ሮታ እያለ ነው። ጽጌ ጽጌ በሉ እንዴ፣ ምን አስባችሁ ነው? ጽጌን ጣል ጣል አታድርጓት። ጽጌዬም ጎበዝ ናት እኮ ትሰራለች። እንዴ፣ ምን አስባችሁ ነው? እና ቤት ለመግዛት ያሰባችሁ ደግሞ ማለት ነው አቤት፣ በካሬ ምናምን ምናምን ሺ ሁለት መኝታ ክላስ እስከ አንድ የሰራተኛ ክፍል አለው ብለዋል። 7.7 ሚሊዮን 700 ሺ አቤት አቤት ትላላችሁ። እና ታዲያ ምን ነክተን እንግዛ ወይስ አንግዛ? እስኪ ምክር አግዙን። 7.7 ይህ ቤት ያለ ቤቱም እንዴት ወደደ ጌታ የእውነት በጣም ቤት ተወዷል። በዛው ማስታወቂያቸውን እየሰሩ ነው። በነገራችን ላይ እነሱ ጎበዞች ናቸው። ማስታወቂያ ሲሰራ ደግሞ ቆንጆ መኒ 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 ያስገኛልላ። ጓዶችዬ፣ ጓዶ ውዶችዬ፣ ውዶቼ፣ ማሮቼ፣ ፍቅሮቼ ብላ ያለች ሀቢባ እና እናንተም ሰራ ሰራ አድርጉና ማስታወቂያ እንድትሰሩ ማለት ነው ጓደኞቼ። እና የዛሬው ቪዲዮ እንግዲህ ይህን ይመስላል። ውድና የተከበራችሁ ቤተሰቦች ከዚህ በላይ ብዙ መበጥረቁ ጥሩ አይደለም አሉ ነው እንግዲህ እኔ አይደለሁኝም። እና ዳንዬ እንግዲህ እያለቃቀሰ ተመልሷል። ምንም ሊሳካለት አልቻለም። በጣም በሚያሳዝን እና በሚያሳዝን ሁኔታ በድጋሚ ማለት ነው። ዳንዬ እንግዲህ አርፈ ተቀመጥ። በገንዘብም አልከው በጉልበትም አልከው በጋርድም አልከው ያላደረከው ነገር የለም። ሊሳካልህ አልቻለም። እድልህ ሆኖ ማለት ነው እድልህ ሆኖ ሊሳካልህ አልቻለም። እሷ ደግሞ የአብርሽና የአብርሽ ብቻ ናት። አትልፋ፣ አትድከም። ሰው ስንት ሰው ነገረህ መከረህ፣ ግን ልትመከር አልቻልክም። ቤቱንም ገዛ፣ ጋርዶቹንም አምጥተህ አብርሽን አስፈራራ፣ አብርሽን ተሳደብክ። ያላደረግከው ነገር የለም። ጽጌን ተውካት ለሩታ ብለህ ያልሆንከው ነገር የለም። ሊሳካልህ አልቻለም። ስለዚህ በቃ እድሌ ነው ብለህ አርፈህ ተቀምጥ። አብሮሽ ማነክ ዳንዬ ማለት ነው። ሊሳካልህ አልቻለም። ሩታ ለአንተ ልትሆን አትችልም። በፍጹም በፍጹም በፍጹም። ሩታ ለዳኒ ናት። በቃ ምንም ማድረግ አይቻልም። ሩታ ለዳኒ አልኩኝ ነው። ሩታ ለአብሮሽ ናት። ሩታ ለአብሮሽ ናት። በቃ አርፈህ ብትቀመጥ ነው የሚሻለክ ዳኒያችን ማለት ነው። ምክንያቱም እንደዚህ የተንገበገብክ ለሰውም መሳቂያ ከምትሆን አንዴ የቤት ስገዛ፣ አንዴ ምን ስታደርግ፣ አንዴ አበባውን ስታመጣ፣ አንዴ ያላደረግከው ነገር እኮ የለም። እሷን ለራስህ ለማድረግ ግን ሊሳካልህ አልቻለም። በቃ እሷ የምትወደው የምታፈቅረው አብሮሽን እስከሆነ ድረስ በነገራችን ላይ በግድ ሲሆን ደግሞ በጣም ነው የሚያስጠላው። እንኳን አይደለም እና የምትወዱት የምታፈቅሩት ሰው እያለ አልፈልግም ብላችሁ እንኳን በግድ ያ ሰው ሙጭጭ ሲልባችሁ በጣም ያን ሰው እየጠላችሁት እና እየራቃችሁት ነው የምትሄዱት እና በግድ ሲሆን በጣም ነው የሚደብረው። እና ዳንዬ አንተም ራሱ በሰው ፊት ከምትዋረድ በሰው ፊት ከምትሳቀቅ ይሆናል ብለህ ከፍ ዝቅ ብለህ የምትችለውን ያክል አድርገህ ከዛ ሁልጊዜ ቅስመ ስብር እንዳለ ነው። ቅስመ ስብር እንዶ ስታሳዝን አይዳን ደግሞ የዛሬውማ ይለያ። እስከ ዛሬ በጥፊ ብላ ስትሄድ የነበረው ይሻላል ይመስለኛል ከዛሬው መወረድክ ማለት ነው ዳኒያችን።
እና ቢቀርብህ ነው የሚሻለው። አርፈ ተቀመጥ። እሷ የምትወደውና የምታፈቅረው አብረሽና አብረሽን ብቻ ነው። ስለዚህ አርፈ ተቀመጥ ባይነኝ እኔ ባባይ። ውድ ነው የተከበራችሁ ቤተሰቦች፣ እስካሁን አብራችሁን ስለቆያችሁ አመሰግናለሁ።